ስልጠናውን ለመሰልጠን ያነሳሰኝ ትምርት መነበርበት ወቅት ብዙ ነገሮች ላይ ይቻሉ ዩኒቨርሲቲ ለማሩ ያን በማየት ሲደመር ደግሞ በቲቪ በምን ነው ነገር ነዋት ጅንተው የሚሰራብን ስራ ስንል ያ ነገር አነሳስተኝ ስልጠናው ላይ ያገኘው ጠቀሜታ አንደኛ ለጤነት ምን ብዙ ነገሮችን ሰርተናል ከማማቂያ ጀምረን ስታክቲክ ስልት ብዙ ነገሮችን ተውክስ መሳሪያ መፍታት መግጠም እነሱ ሁሉ አይተናል ከጠላት እንዴት ማምለጥ እንደሚቻል ጠላት እንዴት ማጥቃት እንደሚቻል ሱን ሁሉ ነገር ለምጃሉ ተመረያለሁ በቃ በጣም ዝግጁ ነኝ እኔ ምንም ነገር የትም ይሁን ሄድ በንባር በሳት የትም ይሄዳሉ እና ታገሬ ነው አማራ ለማዳን የትም ዘምታሉ እና እንደኔ ወጣቶችንም ነው አንደኛ ገብታችሁ ሰልጥኑ ነው በየሰፈራችሁ እንደዚህ ይሄን አጋጣሚ ተጠቅማችሁ ሰልጥናችሁ ሀገራችሁን ክልላችሁን ቤተሰቦቻችሁን ወገኖቻችሁን አድኑ ነው ማለት በዘንድሮ የተደረገው ስልጠና በጣም ደስ የሚል ነው የ2013 ነው ጀመርነው ነሐሴ 28 ቀን በተከታታይ ስራ ሳይወድ ህ አርሶ አደር ልጁን እየላከ 15 ቀናት ሙሉ በጭቃ በተለያዩ ነገሮች ወደ ኋላ ሳይል ወደፊት በማሰብ እና በማድረግ ስልጠናውን በተለያየ ነገር በሰጠናቸው ስልጠና ተመጣጣይ በሆነ ወስደዋል ስለዚህ በተጨማሪ በተኩስ ዙሪያም ያው ተወረዳ ያው ጥረት ስላለ ጥይት በግላችን ራስ በራሳችን በመገዳደፍ ያው ሁለት ጥይትም አንድ ጥይትም ሶስት ጥይትም አርገን የለፋንበትን ውጤትም አይተናል እና ወጣቱ በተለይ አብዛኞች የሚያመለክተው የወደፊት ቀጣይነታቸውን ኩኮፍ ተኳሽ ነው እና በዚህ እንትኑ በጣም ነው ደስ ይለኛል በጣም ነው ደስ ያለኝ አሁንም ቢሆን እግዚአብሔር ወጣት ወደፊት ያለው ገና እንደውም ይረዛል ገና ሰለጥናለን ይያለ እኔም ተጎናቸው አለሁ 7 አመት ነው ታገርኩት አሁንም ቢሆን እኔ አቅም አለኝ ጸንነትም አለኝ እጣንም ነኝ ወደፊትም እዋጋለሁ ወጣቱ በአራት አቅጣጫ እየተወጋን ያለውን ስለሚሰማ ስለሚያይ በቃ እኛ ይያልን በህይወት ይያልን ማንንም ሰው ተንግዲ አይነካትም ኢትዮጵያን ወይም አማራ ክልልን ብሎ በማለት ነው የተነሳውና የቆመው አሁንም ነገ በቃ ዛሬውንም ቢጫን ፍላጎታል በቃ ቁርጠኛ ነው ምክንያቱም ያገር ጉዳይ ነው የህይወት ጉዳይ ነው ሰው አለሀገር መቀመጥ አይችልም አለልማት መኖር አይችልም ስለዚህ ሰላም ሲኖር ነው ልማት የሚኖር ሰላም ከሌለ ሁሉም የለም ነው እና ስለዚህ ቁርጠኛ ነው ያገር ሰላም አለመሆን ለዚያ ምክንያት ስሜታዊ ሆኖና አጋጣሚ ስልጠና በተጀመረው ወቅት በጣም ስራ በዝቶብኝ ነበርና ሽስት ምትወሩ ሰራተኛ ገዝቻ ሰርቼ ነው ስልጠናው ለመጣና ልሳተፈቻለሁ ስልጠና ብዙ አይነት ትምህርት ይሰጣል ያው እንግዲህ ምንም መሳሪያ መፍታት ቀርቶ መያዝም አልችልም ነበር አሁን ግን መሳሪያ መፍታት መጠን ይችላል አገር ሰላም ከሆነች እኛም ሰላም እንሆናለን ያው እንግዲህ አገር ሰላም ከሌለ ምን አለ ብዬ በዚያ ስሜት ገብቻለሁና በጣም ደስ የሚል ነው ስልጠናው ያው ስልጠናውን እየተሳተፈ እኔ ሰልጥነው በቃ ለሀገራቸው ቋሚ እንዲሆኑና እንዲመክሩ ለሀገር መጠበቅም አንድ ተስፋ ነው